ሰላም ጤና ይስጥልን ዜና እናሰማለን በቅርሚያ ማርስቶቹን በሰሜን ኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ መሆኑን የኢትዮጵያ ሲቪል አቪሽን ባለስልጣን አስታወቀ። የኢትዮጵያ መንግስት መቀሌ አካባቢ የአውሮፕላን ድብደባ አደረገ። የህዝብ ተወካዮች ምክር ቤት በመደበኛ ስብሰባው የሚኒስትሮች ምክክር በትግራይ ክልል ያወጣውን የአስቸኳይ ጊዜ አዋጅ አጸደቀ። መንግስት በአፍሪካ አንድነት ድርጅት በኩል የቀረበለትን የመደራደሪያ ጥያቄ አልቀበልም ማለ። ወደ ዝርዝሩ እንሄዳለን እስከመጨረሻ አብራችሁን ቆዩ። በሰሜን ኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ መሆኑን የኢትዮጵያ ሲቪል አቪሽን ባለስልጣን አስታወቁ። ከጥቅምት 25 ቀን 2013 ዓ.ም ተመረጀ ጀምሮ የኢትዮጵያ ሲቪል አቪሽን ባለስልጣን በሰሜን የኢትዮጵያ የአየር ክልል ውስጥ የሚያቋርጡ የዓለም አቀፍ እና የሀገር ውስጥ በረራ መስመሮች ለማንኛውም የበረራ አገልግሎት የተዘጉ መሆኑን ለሁሉም ሀገራት ማስታወቁ የሚታወስ ነው። ከዚህ ጋር ተያይዞ በሰሜን የኢትዮጵያ ትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋሙ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር አሳስቧል። የኢትዮጵያ የጦር ጀቶች ዛሬ አመሻሽ ላይ የትግራይ ርዕሰ ከተማ መቀሌ አካባቢን በቦምብ መደብደባቸው የትግራይ ክልላዊ መንግስት አስታወቀ። የክልሉ መንግስት የኮሙኒኬሽን ቢሮ በክልሉ ቴሌቪዥን ጣቢያ ባሰራጨው መግለጫ ጀቶቹ መቀሌ አካባቢ ቦምብ ጣሉ ከመዓለት ባለፈ ትክክለኛውን ስፍራ አልጠቀሰ። በጥቃቱ የደረሰ ጉዳት ስለመኖሩ እና አለመኖሩ ያለው ነገር የለም። ይሁንና ጥቃቱን የትግራይ ህዝብን ለማንበርከክ ያለመ ብሎታል። መንግስት በአፍሪካ አንድነት ድርጅት በኩል ከህወሓት ጋር የተደራደሩ ጥያቄ አልቀበልም አለ። ውስታዋቂዎች ለሮይተርስ እንደተናገሩት በአፍሪካ አንድነት ድርጅት ማሪነት በፌደራል መንግስቱና በህወሓት መካከል የተነሳው ግጭት በድርድር እንዲፈታ ግፊት ያደረጉ መሆኑን የሮይተርስ ምንጮች ተናግረዋል። ይሁን እንጂ የሽምግልናውን ግፊት የፌደራል መንግስት አልተቀበለውም። ህወሓት ችግር ፈጣሪ ድርጅት ስለሆነ መወገድ አለበት ሲል መንግስት ምላሽ እንደሰጠ የሮይተርስ ምንጮች ተናግረዋል። ከዚህ በተጨማሪ ይህ ጉዳይ የውስጥ ችግር ስለሆነ እኛን ፈታዋለን ሲል መንግስት ለሸምጋዮች ምላሽ ሰጥቷል። ህወሓት ሁከት ፈጣሪ ቡድን ነው። እኛ ደግሞ እንደ መንግስት ህግ የማስከበር ኃላፊነት አለብን ሲል መንግስት መናገሩን ሮይተርስ ዘግቧል። የህዝብ ተወካዮች ምክር ቤት በመደበኛ ስብሰባው የሚኒስትሮች ምክክር በትግራይ ክልል ያወጣውን የአስቸኳይ ጊዜ አዋጅ አጸደቀ። የፌደራል የህዝብ ተወካዮች ምክር ቤት 6ኛ ዓመት የሥራ ዘመን 3ኛ መደበኛ ስብሰባውን በዛሬው ዕለት በጠቅላይ ሚኒስትር ጽህፈት ቤት መሰብሰቢያ አዳራሽ አካሂዷል። በመደበኛ ስብሰባውም በፌደራል የሚኒስትሮች ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ያወጣውን የአስቸኳይ ጊዜ አዋጅ ለመቀበልና ለማጽደቅ የቀረበውን ረቂቅ አዋጅ ተመልክቷል። ምክር ቤቱ በአስቸኳይ ጊዜ አዋጁ ላይ ከተወያየ በኋላም የተዘጋጀውን ረቂቅ አዋጅ መርምሮ በሙሉ ድምጽ አጽድቋል። የፌደራል ሚኒስትሮች ምክር ቤት በትናንትናው ዕለት ባደረገው 21ኛ አስቸኳይ ልዩ ስብሰባ በትግራይ ብሔራዊ ክልል ውስጥ ህገ መንግስቱንና ህገ መንግስታዊ ስርዓቱን እንዲሁም የህዝብን ሰላምና ጸጥታ አደጋ ላይ የሚጥሉ በተለይም የሀገርን ሉዓላዊነት የሚገዳደሩ የፌደራል መንግስት በህገ መንግስቱ የተሰጠውን ስልጣንና ኃላፊነት በክልሉ እንዳይወጣ እና ሀገሪቷን የጦር አውድማ የሚያደርጉ የፌደሬሽን ምክር ቤት ውሳኔዎችን ጭምር በመጣስ በርካታ ህገወጥ ተግባራት እየተፈጸሙ በመሆኑ ይህን ሁኔታ በመደበኛው የህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መድረሱን በመረዳት በህገ መንግስቱ በተደነገገው መሰረት ህገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግ እና ተግባራዊ በማድረግ ሁኔታውን በመቆጣጠር
በሀገሪቱ ሰላምና ህልውና ላይ የተጋረጠውን አደጋ መከላከል አስፈላጊ ሆኖ በመገኘቱ በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 93 ዝባር 1 ዝባር 2 መሰረት የሚከተለውን ያስቸኳይ ጊዜ አዋጅ ማጽደቁ ይታወሳል። ያስቸኳይ ጊዜ አዋጁ ለስድስት ወራት ተፈጻሚ የሚሆን ሲሆን ያስቸኳይ ጊዜ አዋጁን የሚያስፈጽም በኢፌዲ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን ያስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ እንደሚጠራም ተነግሯል። አዋጁ በመላው የትግራይ ብሔራዊ ክልላዊ መስተዳድር ተፈጻሚ የሚደረግ ሲሆን እንዳስፈላጊነቱ ያስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸው ተጨማሪ አካባቢዎችን ግብረ ኃይሉ በሚያወጣው መመሪያ ይወሰናል። ያስቸኳይ ጊዜ አዋጁን አስመልክቶ ዝርዝር መረጃዎች በየጊዜው ለህብረተሰቡ የሚሰጡ ይሆናል። የጎንደር ከተማ ወጣቶች ለኢትዮጵያ መከላከያ ሰራዊት፣ ለአማራ ልዩ ኃይል እንዲሁም ለተማረኩ ለትግራይ ልዩ ኃይሎች ደም በመስጠት የደም እጥረት እንዳያጋጥም ያከማቸ ነው። ይህ በእንዲህ እንዳለ ማምሻውን የአፋር ክልል ልዩ ኃይል ከመከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጋር መቀላቀሉ ይፋ ሆኗል። የኢትዮጵያ አየር ኃይል አውሮፕላን በዘራፊው የህወሓት ቡድን እንደተመታ ተደርጎ በዚህ ቡድን ደጋፊዎች በማህበራዊ ሚዲያ እየተሰራጨ ያለው ምስል ፍጹም ሐሰት እንደሆነ ተነገረ። ያሰቱ ምስል የተወሰደው የዛሬ አመት ከቢሾፍቱ አየር ኃይል ግቢ ለልምምድ በረራ የተነሳና ሞተሩ ላይ ባጋጠመው ችግር በተነሳ በደቂቃዎች ውስጥ የወደቀውን አውሮፕላን ነው። በሌሎች ሀገራት ያጋጠሙ የአውሮፕላን አደጋዎችም ለዚህ ያሰቱ ወሬ ማጀቢያ ጥቅም ላይ ይዋሉ እንደሆነ ተነግሯል። ይህ በእንዲህ እንዳለ እስካሁን በጦርነቱ የሞቱ 57 ሰዎች፣ የቆሰሉ 21 ሰዎች፣ 54 ክላሽ፣ 3 መትረየስ፣ 2 ላውንቸር እና 3 መኪናዎች ተማርከዋል። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት ላይክ፣ ሼር እንዲሁም ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። ባይ ባይ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት ላይክ፣ ሼር እንዲሁም ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። ባይ ባይ።